ተመርከክ ቶልበል ምንድነ? ቡዳ መተት ሰይጣን ነው። ሰይጣን ቡዳ ወይኔ መተት ነኝ መተት ነኝ ባንደርቢ ባንደርቢ ባሏ ቤተ ክርስቲያን የሰበካ ጉባኤ ከማ ገንዘብ እንዳንበላበት ገንዘብ እንዳንበላበት ስነ ስርዓት ያዝ እንጂ። ስለዚህ አንደርቢ ነው። ቸነል ያሳደራል። እንዴ አንደርቢ ነኝ እኔ። አንደርቢ አንደርቢ ምን አረከ? አንደርቢ ልጆችን እንድትበትን ባሏን ቀልታ እንድትታብት በቅዱስ ቁርባን ያገባችው እንድታብት ነው ያረኳት። ምን አረካት? ልጆቿን ጥላ እንድትጠፋ አረኳት። ባሏን እንድትጠላ አብራት ተኛው። የት ነው እሱ? የት ባሏ? የት ነው? የት አልጥረው ባል ባለቤት ወንተ አስበላ አትመናጨር። ሻሽዋን ያዝ። አንደርቢ በምንድን ነው የተላከው? አንደርቢ ድንጋይ ወሰሩር በጥብጣቸው ተብዬ 12 ቀን በጥብጫቸው በኋላ ስንት ድንጋይ ወረወርክባቸው? ብዙ ነው፣ ወደ 160 170 ይሆናል ድንጋይ ወረወርከው። ከወንዝ እያመጣው ወርወሬ። ስነ ስርዓት ያዝ እኮ አልኩህ፣ አትዝለልብን። ሰይጣን አጋንንት ነው። አጋንንት ነኝ? አጋንንት? እሺ ምንድነው አባ የሚባለው? እውነት ነው። ድንጋይ ወረውርባችሁ ነበር? አዎ። እኔ የሆነ ቤተክርስቲያን ሰራ ነበር። ከዛ ያው እነሱ በስራው ላይ አልተግባባንም። ያው ሁሌ የሚታይ ነገር ነው። እኔ የሊቀ መንበሩ ነበርኩኝ ቦታው የቤተክርስቲያኑ። ጥሩ ያሉን ስራዎች ነበሩ። እነኚህ ነገሮች እንደዚህ መልክ መያዝ አለባቸው፣ ይሄም ልክ አይደለም፣ እንደዚህ ይስተካከል ብዬ ተናገርኩ። ወስደው ከሰሱኝ ቤተ ክህነትና በኋላ ማስረጃ አቅርቡ ይባሉ፣ ማስረጃ የለም ነበር። በኋላ ወደ ስራ ተመለስ ብለው አክብረውኝ ይቅርታ ጠይቀውኝ ወደ ስራ ተመለስኩ። ከዛ በኋላ በሚቀጥለው ጊዜ የተወሰኑ ሰዎች ከቤተ ክርስቲያኑ አካባቢ መራቃቸውን አቃለው። በዚህ አይነት ስራ ላይ የተሰማራችሁ ሰዎች ብለው ቤተ ክርስቲያን አስተዳደሩ ቀነሷቸው። ከዛ በኋላ ከተወሰኑ ቀናት ከሁለት ሳምንት በኋላ እቤታችን ላይ አንደርቢ ድንጋይ ወረደ። አካባቢ ሰው ሁሉ አይቷል። ከዛ በኋላ ከሁለት ሳምንት በ12 ቀን አካባቢ ላይ እቤት ጸሎት ይደረግ ነበረ። ሰዓታት ይቆም ነበር። ሙሉ ሌሊት ጸሎት እንዲያደርጉ አድርገን ጸሎት ላይ አብረን ነበርን። በዛ ነው የቆመው። ቆመ። ስንት ቀን ደበደበው ቤቱን? በተጀመረ በአምስተኛው ቀን ነው እኛ ስናቀው ስናውቀው ጸሎት ተጀመረ። በተጀመረ በሰባተኛው ቀን ቆመ። በጠቅላላው 12 ቀን ማለት ነው። የቅዱስ ሚካኤልለት ነው አባይ ቆመ የቆመው። ምን አልከኝ አንተ? ለዛኛው ተነገረውና የትኛው? እዛ ጋር የተቀመጡት እዛ ቆመው ያኛውን ነገሩት። ማን ነው ስሙ? ያኛው እዛ ጋር ያለው እንኳን እኮ ስሙ ማን ነው? እሳቱ ጋር ያለው እዛ ጋር ስም ማን ነው? ዲስ ቅዱስ ሚካኤል። ቅዱስ ሚካኤል አትበሳጫት አይደል? በቃ ተነገረው። ያበሳጫት ልክ የሱ ቀን እሷ እናቷ ቤት ነበር የዋለችው። ዛሬ ደስ ይበልሽ ቅዱስ ሚካኤል አቆመው እኮ አለቻት። እኔ አልመጣም ቤት። አንደርብኝ ሲልኩ ሶስት መንገድ ይጠቀማሉ። አንደኛው ቤት ውስጥ ባሉ ህፃናት አይነ ጥላ ባለባቸው ወይም ቤተሰብ ውስጥ ባለ ዛር ውቃቢ ባለባቸው መንፈሱ አይቶ በህፃኑ በኩል ወይም መንፈሱ ባለበት በኩል፣ ሁለተኛው ልጃገረድ በሆነች ወይም ደግሞ ወንድ ህፃን ወንድ በሆነ ሰው፣ ሶስተኛው አላላክ ደግሞ ቀጥታ ለመንፈሱ ከፍተኛ የሆነ ግብር በመገበር ግን ላኪው በጣም የተዋረሰ መሆን አለበት። ኃይለኛው መንፈስ መዋረስ አንቻል አለበት። እንደዛ ከሆነ ቡዳም ሆኖ ቡዳም ይኖርበታል፣ መንፈሱንም ተዋርሷል። ይሄ በደንብ መንፈሶችን አለ ህፃናት አለምን ምናምን ሶስተኛው ነው። ይሄ እንደ ልብ መላክ ይችላል፣ እንደ ልብ ሊያዛቸው ይችላል። እና አንተ በየትኛው ነህ? በህፃን ነው የተላከው? ቀጥታ ነው የተላከው? ቀጥታ ነው የተላከው። ቀጥታ ነው የተላከው። ቀጥታ? አዎ ቀጥታ። ድንጋይ ከየት ነው የምታመጣው? ወንዝ አመጣለሁ። ጥቁር ድንጋይ ነው ወይስ ነጭ ድንጋይ? ጥቁር ድንጋይ።
ይቆልልባታል። ጥቁር ድንጋይ ነው ድንጋዩ? አብዛኛው ጥቁር ድንጋይ ነው አባ። ሚገርመው አካባቢያችን ላይ የኮንስትራክሽን ብዙ ስራዎች ነበሩ በጊዜው። የተወሰኑ ድንጋዮች እዛ አካባቢ ላይ የሚመስሉ ድንጋዮች አሉ። አብዛኛው ግን እዛ አካባቢ ላይ የሌለ ድንጋይ ነው አባ። የሌለ ድንጋይ ተወልጄ ያደኩት ገጠር አካባቢ ነው እኔ። እና የወንዝ ድንጋይ አቃለው። የወንዝ ድንጋይ ነው አብዛኛውን ጥቁር ድንጋይ። አዎ፣ ይሄ ደግሞ የወንዝ ድንጋይ የሚላከው መንፈሱ ከወንዝ ሲጠራ ነው። ከወንዝ ከጠራ ይሄ የገጠሩን ድንጋይ አይነካውም። የወንዟን ጥቁሯን ድቡልቡሏን ድንጋይ ነው እንጀራ ያወጣ ድንጋይ አይነካም። ሙሉጭልጭዋን ድንጋይ ነው የሚነካው። ይሄ ገንጣሪውም ተጠሪውም እኩል ሲዋረሱ ከወንዝ የመጡ መንፈሶች ሲሆኑ ነው። የበረሃ ሲሆኑ ደግሞ የበረሃ ሰማ ጠባይ ነው ያላቸው፣ የበረሃ ስሜት ነው ያላቸው። በዚህም ላይ ደግሞ እንደ ወንዙ ነው። ስፋት ያለው ወንዝ ከሆነ ስፋት ያለ ስራ ይሰራሉ። ጠበብ ያለ ወንዝ ከሆነ ጠበብ ያለ። ሁለተኛው መጽሐፌ ላይ ታገኙታላችሁ። ይሄ በማለዳ መያዝ ላይ በጣም ሰፊ የሆነ ነገሮችን። አንተ ከወንዝ ነው የተጠራው? ከወንዝ ነው የተጠራሁት። ከወንዝ ነው የተጠራሁት። አንተ አጋንንት ነህ? ሰይጣን አጋንንት ነኝ። ስንት አመት ነው አሁን ቁጭ ካልክ? 33 ነን። 12 አመት ተቀመጥኩ። 12 አመት ተቀመጥኩ ይሆናል መሰለኝ። 12 አመት ይሆናል መሰለኝ። አዎ 12 አመት ተቀመጥኩ። 12 አመት ቁጭ ብለህ አዋላይ ቁጭ አልክ። ቤተ ክርስቲያን ትሄዳለች፣ ታስቀድሳለች። ሻሹን አንሳ ወይ ምን ያዝም። ስትታመን ጸበልም ሄደች። አርሴም ይያረማኝ አታለች። ወይ ይሄን 12 አመት አድፍጠ ነው ቁጭ አልከው እንዴ? ጻልኩ አርፍጬ ቁጭ። ጸሎት ቤት የለም እንዴ? ጸሎት ቤተ ክርስቲያን የምትጸልየው ቤቷ ትጸልሜ እዛው አልጋ ዋጋ ነው። አዎ፣ ትልቁ ችግር በእለት ኑሯችን ውስጥ ሃይማኖት በቤት ውስጥ መኖር አለበት። ስነ ስርዓት ያዝ። ዝም በል። በእለት ኑሮ ውስጥ ሃይማኖት ከሌለ ካህኑ ራሱ ይፈተናል፣ መነኮሳቶች ራሳቸው ይፈተናሉ። በጠቅላላው ከፈተና የሚያመልጡ አይደሉም። ለምን? ክፉዎች በጣም ቅርብ ናቸው። ስለዚህ የዚህ ክፉ ኃይልን ለመቋቋም ቤትም ውስጥ የእለት አምልኮት የግድ ነው። አዲስ አበባዎች ትሰማላችሁ? አትሰሙም? እናት ከውጭ የሚመጣው ነው የሚሰማው። አረ ስሙ፣ የዕለት አምልኮት ጸሎት ቦታ የግድ ቤት ያስፈልገናል። የጸሎት ቦታ ከሌለህ በቃ ምንም፣ የቅዳሜና የእሁድ የቤተ ክርስቲያን ተመልካቾች ነው የምትሆኑት እንጂ መንፈሳዊ ኃይልን በእውነት ለመያዝ ፍጹም አቅም ያጥረናል። ይህን ያህል 12 ዓመት አይቀመጥም ይሄ ጸሎት ቦታ ካለ። አብረው ከተንበረከኩ 12 ዓመት አይደለም 6 ወር አይቀመጥም። ሌላው ደግሞ ቶሎ ነው ሚስጥሩ የሚታወቀው። ሚስጥሩ ከታወቀ በኋላ ደግሞ ቀላል ነው፣ በጣም ቀላል። አብራችሁ አትጸልዩ? አብሮ የመጸለይ ፕሮግራሞች የሉንም አባ። እኔ ቤተ ክርስቲያን የተወሰነ አገልግሎት አበረክት ነበር። ይሄ ነገር ሲጀመር አካባቢ ጀምሮ ግን ቤት እየመጣ የሚረብሸኝ አለ፣ በር የሚመታብኛል፣ የሚያንኳኳ አለ። ስለዚህ ብላ አስፈራራችኝ እና እኛ ከመንፈስ ጋር ሳይሆን ያያያዝኩት አካባቢው ገና የአዲስ ኮንስትራክሽን የተሰራበት ስለነበረ ሌባ የበዛበት ስለነበር ሌላ ሌላ ነው። እኔ ቤት የገባው ሌላ ሌባ ነው። እኔ የማስበው የውጭው ሌባ ነበረ እና ግን እኛ በዛ ምክንያት ከቤተ ክርስቲያን ቀርቻለሁ። ብዙ አገልግሎት እንደ እግዚአብሔር ፈቃድ አገለግል ነበር አባ። እኔ ትንሽ ችሎታ ነበረኝ እና እግዚአብሔር ያውቀዋል የሰጠኝን። እኔ ለዋሻ አይገባም። ግን ቀጣይ የሆነ አገልግሎት እያበረከትኩ አይደለሁኝም። ቆመ፣ በቃ ኦልሞስት ቀረ ማለት ይቻላል። አዎ፣ ልናውቀው የሚገባ ቤተ ክርስቲያን ማገልገልና ክፉውን መንፈስ በግል በጸሎት ኃይል መቃወም መቻል ልዩነት አለው። ቤተ ክርስቲያን የምናገለግለው ያ አካላዊ አገልግሎት ነው። ሌላ መንፈሳዊ አገልግሎት ግን ከእኛ በቤት ይጠበቃል። ያም አምልኮት ነው፣ መንበርከክ መቻላችን። ቤተ ክርስቲያን በተለያየ በጉልበት፣ በቴክኒክ፣ በስነ ጥበብ፣ በሁሉም በምስጋና ልናገለግል እንችላለን። አመስጋኖች ሌሊቱን ሙሉ ሲያመሰግኑ አድረው በመንፈስ ይጠቃሉ። ስላመሰገኑ መንፈሱ አይለቅም ማለቴ ነው። የሚጠላው በጣም አደገኛ በሆነ ሁኔታ የሚጠላው የግል አምልኮቱ ላይ ያለው ጊዜ ነው። ምን አደክመን በግል አምልከናል ወይ? የአምልኮት ጊዜ ያለን ወይ? የስግደት ጊዜ ያለን ወይ? የመንበርከኪያ ጊዜ ያለን ወይ ብለን ስጠይቅ፣ አይ አይደለም፣ ቤተ ክርስቲያን አገልግለናል ብቻ ነው የምንለው። ታዲያ ካገለገልን መንፈሱም አገልጋይ ነው የሚሆነው።
እንደ ልብ ያገለግላል እሱም ችግር የለበትም ለጌታው እኮ ያመሰግናል እሱም ግን እንዲ ባመሰግንም ጌታው የሚቀበለው ምስጋና አይደለም ከተንኮል ጋር ነው የሚያገለግለው ስለዚህ እንዴ ጌታን ወደ ቤተ መቅደስ ጫፍ ላይ ይዞት ሲሄድ እኮ መጀመሪያ ቀድሞት ነው የወጣው ቤተ መቅደስ ጫፍ ላይ ቀድሞት እኮ ነው ጌታው ነው የወጣው ስለዚህ ሰይጣን ሁልጊዜ ይቀድማል ወደ ቤተ እግዚአብሔርም ስትሄድ እንዲ ይቀድማል ለምን የማቴዎስ ወንጌል 24 እናነበው እንዴት እንደሚቀድም ፈጣሪውን እንዴት እንደሚቀድም አንዳንድ ጊዜ እንደዚህ ነው አምላኩ እየተከተለው እሱ እየቀደመ ነው የሄደው በኋላ ነው ወደ ኋላ ይቀረው እና ክርስቲናችንን ከፊት ሰይጣን እንደሚቀድም ማወቅ ይገባናል ስለዚህ ለዘመናት ቁጭ አለው በቤት ውስጥ ባሉ መንፈሳዊ ጊያዎች ያለ ልምምድ እጥረትም ጭምር ነውና በልተዘጋጅ ተዘጋጅ ወጥነው ተከሰውለት ወጥነው ይሄ ማንኮሻኮሽ ምን የሚለው የሚደበድበውም ደግሞ ቀጥታ የተላከ ስለሆነ ወጣ ብሎ መዝጊያውንም በሩንም ይመታል ይሄ ምንም ጥርጥር የለውም በልባተ ነው ተከስም አቤት ግን የምል ድንጋዩን ምን አይነት ድንጋይ ነው የምታርገው ጥቁር ድንጋይ ነው ጥቁር የታሰስኩት እኮ ጥቁር ድንጋይ ነው ምን አርግነው ታልኩበት አይደል ከሚስቱ ጋር አጣላው አብራ እንዳተኛ በቅዱስ ቁርባን የተጋቡት ሁለተኛ ቅዱስ ቁርባን እንዳይቀበሉ ልጆቿን በተና እንድታብድ ከሱ ጋር እንድትለይ ልጆቿን እንድትጠላ ደበር ላሳብዳት ነበር ጠነከረች ባረቄ ነው ተሳብ ስትሳብ ቆይ ለውርወራ ስትጠራ ባረቄ ነው ተጣራ ባረቄ ነው ወንዙ አረቄ ይወዳል ባረቄ ነው የሚጠሩት ያየሩ አጋንንት ሲሆን ነው አረቄ የማይወደው እሱ ልክስክስ ወይርዛ በደ ማንስ ከሰከሰልሃል ነው የሚለው እሱ ደም ነው የሚፈልገው ባየር ላይ ያለው ማለት ይሄ የወንዙ ይሄ ምናምኑ የበረሃው አረቄ የትኛው አረቄ ነው ለሞሪ አበሻ ነው ወይስ ያበሻ አረቄ በሱ ነው የጠራ ወልባት ነው ታሽ ተለበል ከልጆች ጋር ተወልደሃል አልተወለድኩ መጀመሪያ ቅዱስ ቁርባን ስለሚወስዱ ይሄ የመወለዱ ባህሪ ላይ አይኖርም መንፈሱ ይኖር አይኖር ባያውቁትም የእግዚአብሔር ጥበቃ ስለሚከተል ወደ ትውልድ ለመሸጋገር አቅም ያጥረዋል ግን ቅዱስ ቁርባን ባይወስዱ ከልጆች ጋር አብሮ ይወለዳል ከዛ በድንጋይ አይደለም የተላከው ድንጋይ ወርውር ተብሎ የተላከ ነው አይደለም የሚወለዱትን ልጆች ድንጋይ ያረጋቸዋል እንደ ወንዝ ድንጋይ ነው የሚያረገው ጭንቅላታቸው ለዚህ ነው ብዙዎቹ ምንም ቢባል ምንም የማይሰሙት የዚህ አይነት እጣ እየገጠማቸው ነው የመንፈሱ ኃይልና ግብር በባህሪያቸው ውስጥ እየተገለጠ ነው በል አብለውጣ ተዘጋጅ ስንት ናችሁ ተቀላላ 33 ታችሁም 12 አመት ቁጭ ብላል እሺ 12 አመት ነው ቁጭ አላችሁ 33 ታችሁ አጣሏችሁ አላችሁ አዋጣላለሁ አፈረሳችሁ ነበር ከዛ ላፈርስባት የተጋባችሁን ጋብቻ እርኩስ ላረገው ነበር ምን አልከኝ አላለው ወንድሟ አንተን ነገራት ያንተን ካሴት አሳያት ከሆነ የት ነው የመጣችሁ እሷ እዚህ ሆናት ወንድሟ ከውጭ መጣና እባክሽን ይሄ የሚያምሽን ነገር አለ ታለው ወንድሟ ተጋለሱ ና ወንድሟ ከውጭ መጥቶ የሚገፋ እንግዲህ ወንድም አለ ፋት እነዚህ ነው ይሁን እዚህ ያለውማ ታሾፋል እዚህ ያለው አስማት ነው የመር ግርማ የሱዳን ጠንቋይ ነው አንድ ጊዜ የግብጽ አለ አንድ ወቅት ላይ አንድ ጊዜ ደግሞ የናይጄሪያ አለ እንደውም ኢትዮጵያዊነቴ ተረስቶ ዛቦሌ ከግብጽ የመጣ አንድ ግብጻዊ በአባይ ውሃ እየተጠቀመ ይኖር የነበረ አሁን ደግሞ እኛ ሊቀጠቅጠን መጣ አለ አቤት ከየት መጣ ነው እኔ አባታችን አንጎላን የምሰራው የሥራ ቦታ የዛ ነው እና ቀንም ማታም አትሊስት በቀን አንዴ ወይም ሁለቴ የርሶን ሲዲዎች ያለውኝ እና እንደመጣሁም በስፋና በቤተሰቡ ማሐከል ያለው ነገር ዝም ብዬ ስለማይ የሆነ የምጠረጠረው ነገር ነበር እና ያን ነገር ስለጠረጠርኩኝ የርሶን ሲዲ ሰጠኋት እና ቃል አስገባኋት አንድ ሁለት ሲዲዎችን ካየች በኋላ ቤት ውስጥ በመታይበት ጊዜ በጣም ከፍተኛ የሆነ ራስ ምታት ማይግሬን አለኝ ትለናለች እና መብራት ይጠፋል ያው ባለቤቷም እንደሚያቀው ከድሮም ጀምሮ መኝታ ቤቷ ከስራ እንደገባች ተዘጋለች ጭለማን የምትወደው አሁን የመጀመሪያ ቀን ይጃት መጣሁኝ የሆሳን አለት ነው እና በጣም ደስ የሚል ስርዓት ነበረ ስርዓቱ ላይ መንፈስ ወጣ እና ቀጥቅጭውላት አለኝ አርሶ ባስተማሩን መሰረት ቀጥቅጭው ቅዱስ ኤልሻዳይ አዶናይ ጸባኦት ያዌ ኢየሱስ ክርስቶስ አማኑኤል አሜን ይያልሽ ጮ በጌታዬ በኢየሱስ ክርስቶስም ላይ ያለ መንፈስ ወጣ
ራሰን አጋልጥ በዩ ይያልኳት በዛ በኩል ሄደች። እግዚአብሔር ክብሩ የሰፋ አምላክ ካጽናፋ ጽናፍ ስሙ እስከ ዘላለም የተመሰገነ ይሁን። የታሰረው ወጣ ይሁንና ዛሬ ነው ይሄ ነው። እኔ አባታችን እዛ ሆኜ ሳስበ የነበረው እሳቸው የሚያስተምሩበት ቦታ ላይ ደርሼ በእጃቸው ተዳስሼ በነጋታው በሞትኩ ብዬ የማስብ ሰው ነበርኩኝ። መጥቼም አልወዘንኩም። እዚህ እስካለሁ ድረስ አሁን ረፍቴን ጨርሼ አርብ እሄዳለሁኝ። 5 ወር ሙሉ ጓደኞቼንም ቤተሰቦቼንም እህቶቼንም እያመጣሁ ቼክም እያስደረግኩ እና ከረዲቱ ተቋዳሽ አርጋቸዋለሁኝ። እዚህ ጋር ደግሞ ምልክቱ ተይዞልኛል። እግዚአብሔር የተመሰገነ ይሁን። በጣም ደስ ብሎኛል። አንድ የሚገርም ነገር ግን እሱኮ ሱዳን አስማተኛ ነው የሚል ቃል አልሰማህም? ለምታቀርብላችሁ ሰዎች ሰምቻለሁ። አባዚም ይያለሁ ሰማለሁኝ። ግን ምንድነው ነገሮችን ከማየቴ በፊት ወደ ውሳኔ ስለማልሄድ ትምርቱን በፊት መስማት አለብኝ። አልሰማም ስለማንኛውም ነገር ብዬ ቆይስት ብዬ ሼልፍ ላይ ያሉትን ኢንተርኔት ላይ ሁሉንም አዳመጥኩኝ እና በዚህ ዘመን እግዚአብሔር መመስገኛው የሚሆን ቅዱስ የሆነ አንደበት ከፍቶ ትክክለኛውን ትምርት ህዝበ ክርስቲያን መንጋው እንዳይበተን እግዚአብሔር በዘመናችን ያነሳቸው ትልቅ አባት ናቸው ብዬ ስላመንኩና ከትምርቱም ስለተረዳው ህይወቴም ስለተለወጠበት ትላንት ማታም ከሰዎች ጋር በርሶ ዙሪያ የጨዋታ ተነስተ ማውቀ የማቀውን አህል ሀቁን ያየሁትን የዳንኩበትን ሁሉ ነገር መስክሬያለሁ። ወደፊትም መስክራለሁኝ አባ። አዎ መስከረናታችን እግዚአብሔር እንዲከበር ነው። እኔ አይደለም እኔ ምንም የምታረጉት ነገር የለም። ማን ይክበር ማለት ነው? እግዚአብሔር ከከበረ አይበቃም ታዲያ? እኔ ለኔ ስገዱልኝ አልኩ። እኔ አምላክ ነኝ። 7 ከተሉ ይሏቸዋል በሞት ማጣፋቸው። ይሄ እንዴት ነው? 7 ከተሉ ይላል። እነሱ ስትከተሏቸው ግን ደስ ይላቸዋል። የሚገርመው ነገር ይሄ ነው ግን ሰው መከተል አይደለም ይሄ ክርስቶስን መከተል ነው። ወደ ክርስቶስ ነው የምትቀርቡት። ለኔ ምን ታረግልኛለህ? እኔ መበላው ግማሽ እንጀራ ምን ያገናኘናል? የሚያገናኘን ማን ነው? ክርስቶስ አይደለን? ታዲያ ምንድነው? ምንም። ስለዚህ ምንም ማለት ምንም እግዚአብሔር ይሰራል። አይሰራም? ይሰራል። እሺ በል ተዘጋጅ። ወጥነውጣ። እሺ እሺ። ሜሪስትን በርታ። ወጥነውጣ። አፍላጉን አፍላ። አልተዘጋጁ ሁላችሁም? በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ወደ ሲኦል እንገባለን። በናዝሬቱ በኢየሱስ ክርስቶስ ስም ሲኦል ታስረናል። ቶሎ 7 ይመጡ። 7 ይጮሁ። ማን ቴነሽ አቴነሽ? እንዴት ነሽ? እግዚአብሔር ይመስገን። ቤት ዘግተሽ ተኛለሽ? አዎ ራሴን ያመኛል አባታችን፣ ራሴን በጣም ያመኛል። ስራ ቦታ በጣም ይረብሸኛል፣ አይኔን ያመኛል። መነጽርም ታዘዘኛል አሻለኝም። በቃ በጣም ነው የምረበሸው። ቤት ውስጥ በጣበጣለሁ። ቤት ነው የምትረበሸው? ቤት መዝጊያው እንኳኳል፣ ጓዳው እንኳኳል፣ ብረት ድስቱ ይጮሃል፣ ሁሉ ነገር እንኳኳል። አንደርቢ ተደርጎብን ነበር ከዚህ በፊት። እሱ ሰበካ ጉባኤ ገብቶ ነበር፣ ይሰራ ነበር። እኔ ገብርኤልን በጣም ወደዋለሁ። ለእሱ ቤተ ክርስቲያን አገልግል ሲ ባለን አቅም ብዬ እኔና እሱ ዲያቆን፣ እኔም የመጀመሪያ ባለቤቴ ነው እና እዛ ይሰራ ነበረ። በኋላ ከአባቶች ጋር አልተስማማም። ብዙ ቀን እኔ በቃ ጥፊ ይለኛል፣ ከቤት ልጆችሽን በትኝና ሂጂ ይለኛል። እሱን ያስጠላኛል። እናቴን ውሰጅኝ በቃ እባክሽ፣ እኔ ገብቼ አልተባረክም በቃ ማለት ነው። ውሰጅኝ እስኪ ስላት፣ አይሆንም የሰይጣን ፈተና ነው፣ እዚሁ ቁጭ በይ አብረሽ ተፈተኝ አልወስድሽም አለችኝ። እዛው ቁጭ አልኩ እና እንዴት ነው ይሄ ማይግሬን አለ ብለሽ ዝም ብለሽ አሰብሽበት? አዎ በጨለማ ውስጥ በቃ ያስተኛኛል። ሐኪምም ሲሄድ ኤምአርአይም ተነሳ፣ ጭንቅላቴ ምንም የለም፣ ደህና ነሽ ይሉኛል። አይንሽ ላይም ችግር የለም፣ ምናልባት ስክሪን ምናምን የኮምፒውተር ስክሪን ከሆነ እንትን መነጽር ተጠቀሚ ያለ፣ መነጽርም ተጠቀምኩ። አይ ይሄ ነገር ሌላ ነገር ይሆናል ብዬ አርሴማ ጸበል ገባሁ።
ተጠመቅኩኝ። ምንም በቃ የሚታይ ምልክት የለም። ምንም ድምፅ አይሰጥም። ስንት ጊዜ ተጠመቅሽ? ሁለት ሰባቶች ተጠመቅኩኝና ተመልሼ ወደ ስራ ገባሁ። በኋላ ወንድሜ አንጎላ ነው የሚኖረው። እሱ ማለት እሱ መጣና የመምህር ግርማን ካሴቶች እታብ ምንድን ነው አይንሽ እኮ ልክ አይደለም ሲለኝ፣ አይኔን ያመኛል ራሴን ያመኛል ምንም ሰላም የለኝም ባክህን ጌች አልኩት። እስቲ ካሴቶች እስቲ የእሳቸውን አለኝ። እሺ ስጠኝ አልኩ። አየሁ። የዛ ዕለት ማየት አቃተኝ። በቃ አንዴ ድምፁን ቀንሱልኝ ይላል ይረብሸኝ። ወይ ድምፅሽን ከፍ አድርጊ ነገር ያቅለሸልሸኛል ራሴን ያመኛል ጮሆን መስማት አስጠላኝ። ከዛ በኋላ ይሄ ነገር በቃ እርኩስ መንፈስ ነው ጌች፣ እንደምንም ብላችሁ እንደምታረግ አድርገኝ አልኩት። ይዞ ይመጣ አንዚ ሆነሽ አሰሚም ስለዚህ ጉባኤ ብዙ አልሰማውኝም ብዙ አልሰማውም። እዚሁ አዲስ አበባ ሆነሽ የእርሶን ካሴቶች አሉ ይሉኛል። ካሴት የሚያመጣልኝ ሰው የለም እንጂ ቤተክርስቲያን ነው የማስቀድሰውና እንትን ምለው በቃ ካሴቶን አላየሁኝም። ይሄ ከዚህ ከውስጥ አዋቂዎች የሚላክ መተት ጠበል ይጠመቃል። አንዳንድ ጊዜ በመጠመቃችን ብቻ የለም ብለን መወሰን የለብንም። ደጋግሜ እንደነገርኳችሁ ጠበል ጠጥቶ የሚልኩት አለ። ጠበል በደንብ ይጠጣና ሄደህ እዛ የሚጠብቅህ ይሄ ነው፣ ጥርስ ነክሰህ ዝም በል ይሉታል። ከዛ በኋላ ሲገባ ጥርሱን ነክሶ ዝም ይላል። ለሱ ትልቁ ውርጅብኝ ጠዋትና ማታ ቀን የጸሎት ቦታ ቤታችን ሲኖርና የአምልኮት ጊዜ ሲኖረን ነው። በዛም በላይ ደግሞ በቅጥቀጣ መንፈሳዊ ድፍረት ሲኖረን ነው። ሲያመን ምልክቶቹን ተከትለን ለምሳሌ በመቁጠሪያ ስንመታው ማቃጠል፣ መብላት፣ መውረር፣ በሰውነት ውስጥ መሄድ፣ ስትመታው እንደ ድንጋይ መሆን፣ ይሄ የመኖሩ አምስት ምልክቶች ናቸው። ማቃጠል፣ መውረር፣ መብላት፣ በሰውነት ውስጥ መሄድ እና እንደ ድንጋይ መሆን፣ እነዚህ አምስቱ የመኖሩ ማረጋገጫዎች ናቸው። ከዛ በኋላ ስትቀጠቅጠው መጨረሻ ላይ አንዳንድ የማትፈልጋቸውን ድምፆች ትሰማለ፣ ከውስጥህ ማውራት ይጀምራል። በመጨረሻ ማነ በኢየሱስ ክርስቶስ ስም ስትለው ቡዳ ነኝ ይላል፣ የሚስጥር መተት ነኝ ይላል፣ ዛር ነኝ ይላል። ከዚህ በኋላ ምን ያስፈልጋል? የውጭ ዓለም ተማሪዎቼ በብዛት ይህን መንገድ ተጠቅመዋል። ውጭ ያሉት ማለት ነው። በብዛት በብዛት እያንዳንዱ የራሱን መንፈስ ይዞ ግማሹ በስልክ ግማሹም ራሱ እያሰናበተው ግማሹም እርስ በርሱ በደንብ ያወቀው አንዱ ለአንዱ እያገዘ ዛሬ በቤተ ክርስቲያን ረጅም ዘመን ኖረው ያላወቁት አገልጋዮች የሰሙት ምእመናን ጠላትን እያሸነፉ ናቸው። ይሄ እንግዲህ ምንድን ነው? ይሄ እንግዲህ ሁሉንም ማስማተኛ አድርጌያለሁ። እግዚአብሔር ስሙ የተመሰገነ ይሁን። በቃ በሙሉ ያደመጠ በሙሉ በቃ አስማተኛ ሆኗል። ይኸው እዚህም መካኒክ አለ እኮ እዚህ ትእዛዝ እየሰጠ የሚያሰራቸው ያው ይሰራሉ። እሱ ደከም ሲለው ይህንን ግጠሙ ይላቸዋል፣ አብሮ ይገጣሉ። ይህን አላል ቤት ስታስጠርገው የነበረች እህታችን ትዝ አይላችሁ? 10 ሰዓት ተነስታ ወጡንም ሙሉንም አጠናቆ ሪፖርት ያቀርባል። ጨርሻለሁ ይላል። ለዋላ የሆነው ማለት እኮ ነው። እሱ አይደክማትም እና ሊሂድ ወይ ስላት፣ አይ ትንሽ ላሰራው ሰራተኛ የለኝም አለች እኮ። እና ይህን ያህል ነው። ይህን ያህል ሰው በክፉው ላይ ጠንካራ የእምነት ጉልበት አግኝቷል። አንተ ፌዘኛው ግን የሱዳን መተት ነው እያልክ ሂድ ቀልደው፣ ምንም አታመጣም። ደግሞ አይገርምም? ምንም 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 አታረግም። በራስ ህይወት ላይ ትቀልዳለህ። በይ በርቺ በርቺ። አሁን የጸሎት ቦታ አዘጋጁ። ያኛው አንደርቢ ሲያዘጋጅ እኮ የእሱን የሆነው የጥፋት መንፈስ አዘጋጅቶ ነው። እናንተ እሱ መቋቋም ታዲያ ምን ቀላል ነገር እያለ ሁለቴ እኮ ብዠልጩ ሪፖርት ያቀርባል። አንቺ ይሄ ማይግሬን ምናምን ብለሽ ደግሞ አትቀበይ፣ ውሸቱን ነው። ስለዚህ በርቺ በርቺ በል በርቺ በል በርታ በርቱ በደንብ። እዚሁ ነው አንተ ያለው? አዎ እዚሁ ነኝ። እዚሁ አዲስ አበባ? አዎ። ወይ ጉድ! በፊት እዚህ አልነበርኩም፣ አሁን ግን እዚሁ አዲስ አበባ ነው።